በጣም የሚገርምሽ ነገር ጎመኑን ብዛቱን ሳየው ያልቃል አያልቅም የሚል ስጋት ነበረኝና፣ ግን የጀመራችሁት ሞቅ አርጋችሁ በዘፈን እራሳችሁን እያበረታታችሁ ነውና በቃ እቺማ አሁን ነው የምታልቀው ብዬ አሰብኩኝ ማለት ነው። ስራ የምትሰሩ አትመስሉም፣ እየተዝናናችሁ ነው የምትመስሉት። ያው እናቶች አመት በዓል ስለሆነ በወኔ ነው የምንሰራው። ስለዚህ ያው ዛሬ የሴቶች አመት በዓል ነው። ስለዚህ ይህን ጎመን በዋነኝነት ለሴቶች አመት በዓል ነው የሚያስፈልገው፣ ለሴቶች አረፋ። ስለዚህ በአረፋ ደግሞ ደስታ ነው፣ በዓል ነው። ስለዚህ ደስ እያለን እየተዝናናን ከዚህም በላይ ቢሆን መስራት እንችላለን። ጎመን ይዘጋጃል። ጎመኑ በጋራ ነው የሚከትፉት። እንደዚህ ነው ሙስሊም ክርስቲያን ሳይሉ ሁሉም ተሰብስቦ ይዘጋጃል። ያለምንም ድካም እንግዲህ ምሽት የአረፋን በዓል የሚያከብሩ እንግዶችን ለማስተናገድ እንግዲህ ሴቶች በጣም ደስ በሚል መንፈስና ሁኔታ ውስጥ ነው ከጀርባዬ እንደምትመለከቱት ዝግጅታቸውን እያደረጉ ነው የሚገኙት። ጎመን እየተከተፈ ነው። ገና ብዙ ሂደቶች አሉት። እሱን ተከትለን ሁሉንም ነገር እናሳያቸዋለን። በያላችሁበት መልካም የአረፋ በዓል። በምጣድ ኳሽቴ እንለዋለን። ኦራዲያ ኳሽቴ ወይም እየተቆላ ነው ማለት ነው። ለምንድን ነው ካልሽኝ ጎመኑ እንዲጣፍጥና ቶሎ እንዲበስል ጥፍጥና ይኖራል። ይህ ተቆልቶ ወደ ድስት ሲጨመር አንደኛ ቶሎ ይበስላል፣ ሁለተኛ ይጣፍጣል ማለት ነው። ለዛ ነው ቆልተን ወደ እንትን ነው። ሁለተኛ ደግሞ ባህልም ነው። ኳሽቴ ሳይጣል እናቶቻችን ወደ ድስት አይጨምርም። እናቶቻችን ይሄ ሲያደርጉ ምክንያት አላቸው። በነዚህ የሚያደርጉበት ዋናው ምክንያት በባህል በእንጨት አይነካም በረካ ይነሳል ይላሉ፣ ወይም ረዴቱን ይነሳል። ስለዚህ በቀርከሃ ነው የሚያደርጉት። ስለዚህ እኛም ይሄው ባህላችን ተከትለን ዛሬ እያደረግን ያለው ቀርከሃ ነው። ማማሰያው ባህላዊ ነው። አሁን ይሄ ብስል ይላል፣ ብስል ይላል። ከዛ በኋላ አንዴ እንገለብጣለን እናወርዳለን ማለት ነው። ጎመኑ ካዘጋጁ በኋላ ሁሉም ነገር ካለቀለት በኋላ ጣባ በጉራግኛ ቢጥር ይባላል። ትልቁ ሴራ ሴራ ነው የሚሉት። እቺን ሴራ አንቀፎ የባህል አንቀፎ አለን። ለየት የሚያደርገን ደግሞ እኛ ከሌላ ማህበረሰብ ሁሉም ነገር በባህላዊ እቃ ነው የምንጠቀመው። አንደኛ ጣባ የባህል አንቀፎ፣ አሁን ማንኪያ ሳይኖር የባህል አንቀፎ ይባላል። አንቀፎ የሚነሳበትም አንቀፎ ጭልፋ ነው የሚመስለው፣ ትልቅ ናት። ክትፎ አዙረን የምናነሳበት ከዛ በኋላ የምንበላው በምንድን ነው? በአንቀፎ ነው። ቤት ጠረጋ፣ ለምሳሌ ጠረሸት ይሉታል በጉራግኛ፣ ቆሻሻ ማለት ነው። ከዛ ይጀምራል። ያን ጠረሸት ይጠርጋሉ። ከዛ በኋላ ግድግዳው ጥዋ፣ ቆንጨራ፣ እነዚህ በግድግዳ የተሰቀሉ ነገሮች ይወርዳሉ። ይወርዱና ግድግዳው ኖራ፣ ኖራ ወይም ዋስ ይሉታል በጉራግኛ። በሱን እንደ ቀለም ማለት አሁን ዘመናዊ ቀለም ሳይመጣ ጉራጌ ቀለም አለው ራሱ የሆነ ቀለም። ኖራ ወባራ ይሉታል በጉራግኛ። ሌላው ደግሞ ዋስ። ከዛ ያጸዳሉ በሱን ሙስሊሙ ክርስቲያኑ ሳይል ተባብረው በትብብር አጠቃላይ ያ ሁሉ የቆሸሸ ልብስ በጋራ እንደዚህ ጎረቤት ያለች ሴት ካለች ሴት ከሌለች እናቶችም ተሰባስበው በጋራ እነዚህ የማጠብ ስራ ይሰራሉ። Yeah.
ሌላ ጊዜ ከሚጠቀሙት ቁጮ የተለየ ለአረፋ ልዩ ነው። ለየት አድርገው ነው የሚያዘጋጁት። ሁለተኛ ቅቤ እንዳልኩሽ፣ ቅቤ በውጆ ይቀመጣል። በአመት ለአመት በተራ አንድ ባለሙያ ወይም ታዋቂ በሆነች እናት መለኪያ ያላቸው መለኪያም በጉራጌኛ ያው በራሳቸው ጥሩ እጅ ባላት ሰፊ እጅ ባላት እናት በእሷ ይለካል። በስንዝር ነው። ከዛ በኋላ በሱ እየለኩ ነው ቅቤ የሚያስቀምጡ። የጉራጌን ቅቤ ስቀምሶ አፌ ላይ የሚገርም ጣዕም ነው የሚሰጠኝ። እና ምን ምንድን ነው የሚገባበት ቅመም ውስጥ ንገሩ። ጫዝሞ፣ ጥቁር አዝሞ ያው አንድ ላይ ሲደርጎ ኮሰረት ይባላል በሀገራችን። ስታዘጋጁ ለአረፋ ቀድማችሁ ቁምጥላችሁ እንደምትሰበስቡ ሰምቻለሁና እንዲበዛላችሁ ነው? በሰዓቱ እንዳትቸገሩ ነው? በሰዓቱ እንዳንቸገር በቃ ተቀናጅተን 5-10 ሆነን በቃ አንድ ላይ እናዘጋጃለን። ሴቶች ሁላችሁ ነው? 5-5 ከደረጃችን ብቻ በቃ አረፋችን ብለን ቡና እናስቀምጣለን፣ ድር እናስቀምጣለን፣ ቅቤም እንደሆነ ላይ ሆነን እናስቀምጣለን። እንደው ሰነፍ ሴት የለችም? አይ እኔ ሲደርስ አዘጋጃለሁ ብላ ነው የምትዘነጋው? አሁን ጊዜማ የለም። አሁን ጊዜማ እንደዚህ ሰነፍ የለም። በባጀቱ ልክ ሁሉም እየተዘጋጀ በዓል ደርሶ ከመጨነቅ በጣም ይሻላል። አሁን ጊዜማ በጣም የተሻለ ጊዜ ነው። እንደዚህ ጊዜ የለም። በጊዜው አናጨናነቅ። ያው የእናንተ ከእናንተ ደግሞ ከስር ያሉት ልጆች ይህንን ትክክለኛውን ባህልም እያዩ ለሚቀጥለው ትውልድም እያስተላለፉ ነበርና እንደው ባህላችሁን አትለቁም ግን ለምንድን ነው? ባህላችን ለአባታችን እናታችን ቅርስ እንዴት እንለቃለን? አትለቁም? ያንን ይዛችሁ ነው የምትሄዱት? በቃ አድርገን ይዝናል። አሁን ይሄ የሴታችን ቀን መካረፋ ቀን፣ በምስሊምነት የመካረፋ ቀን ነው የሚባል ቅቤ እንደዚህ ነው። እቺ እቃው ራሱ በጣም ትለያለች። እሱ ፍርነት ነው የሚባል። ከምድር የሚሰራው ይህ ማ? ይሄ ቃንጫ ነው። ይሄ እኔት ነገር ቀርክ ቀርካ ነው ይባል። በቀርካ የሚሰራው ይሄኛው ቆሻሻውን እንዲያወጣው ነው ወይስ? አይ እየጠለለ እና ጠለለ ነው የሚታይበት። መጥለላ መጥለሉ እንደዚህ እየተደረገ እንደዚህ እየተደረገ ነው ይታያል። ነቢዩላህ ኢብራሂም አለይሂ ሰላም እሳቸው እንደዚሁ ለአላህ ልጅ ከሰጠኝ ሰዋልሃለሁ ብለው በመስዋዕትነት ልጃቸውን ያህል ለማረድ በሄዱበት ነው አላህ ፈጣሪ ማለት ነው በግ አምጥቶ ቀይሮት ያ ልጅ እንትን ያው ቁርጠኝነታቸው እንዲታወቅ ነው ያደረገው። በሌላ ወቅት ደግሞ ቁርጠኛነትም ነው የተማርንበት። ቁርጠኛ ለጥሩ ነገር፣ ለዓላማ፣ ለልማት አባወራው ምንድን ነው የሚያደርገው? ከሁለት ወር በፊት ጀምሮ እንጨት የመፍለጥ ስራ፣ አካባቢን የማስዋብ ስራ፣ እንደዚህ አጥሬ ማጠር ነገር በጣም ውበት እንዲኖረው ጀፈሮውን ስርዓት እንዲኖረው የማድረግ ስራዎችን ይሰራል። ከዛም ወይፈን በሬ ማዘጋጀት የአባወራው የስራ ድርሻ ይሆናል። በጉራጌ በአረፋ ዕለት እንኳን ሰው ከብቱ ንጉስ ነው ከቤት አይወጡም። ልክ እንደዚህ እንደምትመለከቱት መኖ የቀረበላቸው ቀናቸውን ያሳልፋሉ። ጉራጌ ውስጥ እንሰት እንደምታውቁት በተለያየ መልኩ አገልግሎት ላይ ይውላል። የመጨረሻ ተረፈ ምርቱ ራሱ ልክ እንደዚህ ለከብቶች ምግብነት ነው የሚውለው። የተጣላ ካለ እርቅ ሳይደረግ እርድ አይካሄድም። የእርድ ስነ ስርዓት አይደረግም።
ጉራጌ ላይ የአረፋ በዓል ሲከበር ዘንድሮ በዓልን የማከብርበት እርድ ማረግበት ነገር የለኝም ብሎ መጨነቅ የለም። እንደምትመለከቱት ከጀርባዬ እርድ እየተከናወነ ነው። ይህ እርድ ታዲያ 7 ቦታ ይካፈልና ያለው ለሌለው እያጋራ ሁሉም አረፋን ሲያከብር ቤቱ ሙሉ ሆኖ ደስተኛ ሆኖ የሚሆንበት ነው። የአረፋ በዓል በጉራጌ በዛ ባለ መልኩ እዝነት የሚፈጸምበት ነው። ማን ነው የሌለው? ማን ነው ችግረኛ? የማቤት ለምሳሌ አንዳንድ ወላጅ የሌለበት ቤት አለ። እነዛ ወላጆች በበዓል ቀን በምንም መንገድ አዝኖ መዋል የለባቸውም። ማን ጋር ምን አለ? አንተ ምን ይዛሃል? አንተ ምን ያህል ነገር ነህ? ምን ያህል ተዘጋጅተሃል? እያለ ያያል። ደከመኝ። የሴቶች አረፋ ልናከብር ወደ ውስጥ ልንገባ ጥቂት ደቂቃዎች ናቸው የቀሩ። እንግዲህ እስካሁን እንዳየነው ለበዓሉ ሴቶችም ወንዶችም ወጣቶችም እንደዚሁ የየስራ ድርሻ አላቸው ማለት ነው። ወጣቶቹ እንጨት ከማዘጋጀት አባቶቻቸውን ከማገዝ ከብት ከማስተማራት በተጨማሪም እንደዚህ ቡና መውቀት ቀድሞ ደግሞ ሚጥሚጣ ሲወቀጥም አብሮ ማገዝ አለና የጉልበት ስራ ወደ ወጣቶችም ይመጣል። ስለዚህ ቡናችንን አዘጋጅተን ወደ ውስጥ እንገባለን። መልካም አረፋ፣ አብራችሁኑ ነው። መከባበርም ጭምር ያስተምራል። ለምሳሌ አሁን ሙስሊሙ ማህበረሰብ አረፋ በዓል ሲመጣ ክርስቲያኑ ጭምር ደስ ይለዋል። ምክንያቱም እርድ ስጋ ከመታረዱ በፊት ለክርስቲያኑ ማህበረሰብ አስፈላጊ ይሆናል። ያው ቅቤ ይኖራል፣ አስፈላጊው ነገር ምግብ፣ የምግብ ዝግጅት ይኖራል። እነሱም እንዲደሰቱ ይደረጋል። አረፋ ሲመጣ ሙስሊሙ ብቻ ሳይሆን ክርስቲያኑ ጭምር የሚደሰትበት፣ እኛም በተመሳሳይ እንደዛ ነው የመከባበር። የከተማ ልጅ ይመጣል። የከተማ ልጅ ከመጣ በኋላ ውይይት ያደርጋል። ገጠር አካባቢ ያለው ማህበረሰብ ያለበት ችግር የተለያየ መንገድ የመንገድ ችግር ሊሆን ይችላል። አካባቢ ንጹህ ውሃ ያለ መኖር ሊሆን ይችላል። ከመንግስት ጎን ለጎን ማገዝ የሚገባው ነገር ከዚህ ከገጠሩ ካለ ማህበረሰብ ጋር የሚነጋገርበት፣ የሚመካከርበት፣ የተጣላ ካለም የሚያስታርቅበት። ከተማ የሚመጣው ራሱ ልጅ ማለት ነው። በአካባቢ ምናባት አቅመ ደካማዎች ይኖራሉ። እነሱ በልብስ ጭምር እንዲያሸበርቁ ራሱ ጋር ብቻ አይደለም ለሌሎቹም የሚተርፍ ስራ ይሰራል። እኳ ይሽታረፋ ከረ የወንደ ወደረ ንከረ የረድ ፍቅር ይኽራንደ ልመጀ ይኽራንደ ደነንዳ ማተኽ ዛ ፍቅር ዛንመጀ ብማት ዋንዛ ዝካቸውናነ ምንከረ ብማት ዋንዛ ንቶራነ እንደሰራ ሰው ጠይቅ ያለሽ አትሉኝ?
ለነገው አሻሪን ያሰበከለ አይደል? በእንሻ በደንብ ሰጥተሻል። እዚህ ጋር ያሉት ሴቶች አንቺን ጨምሮ አባይነሽ ሌላ ሰው መስራችሁ ነው የመጣችሁትና ቀደም በስራ ልብስ በጣም እየደከማችሁ ነበር። አሁን ደግሞ ምሽት ላይ እንደዚህ ፀሐይ መስራችሁ አምሮባችሁ ነው የመጣችሁትና እኔም ከእናንተ ጋር ሴቶችን አረፋ በዚህ መልኩ ስለዋልኩ ደስ ብሎኛል። የእውነት ተመልካቾች እንደዛ እየተደከመበት ብዙ ዳበሴቶች ይወጣበት የሴቶች የአረፋ ዕለት ወመን ጥቆ አይብ ሁሉ ነገር ባይጋጭ ተተናርቶ እንደዚህ ደግሞ ትቀመስ ዋው አንዲ ትደራሰ አንዲ መግቢያ ላይ የዘንድሮውን 1445ኛውን ዓመተ ሂጅራ የኢድ አል አድሃ አረፋ በዓል ምን ነው ጉራጌ ላይ መጥቼ ባከበርኩ የምትሉበትን ቆይታ እናደርጋለን ባልኳችሁ መሰረት ቃሌን ጠብቄያለሁ ብዬ አስባለሁ። እንግዲህ በመላው ዓለም ለምትገኙ ይህንን በዓል ያከበራችሁ ላላችሁ በቴሌቪዥን መስኮት ደግሞ ምርጫችሁን እኛን አርጋችሁ Ich hab es nie, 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 ich hab es nie,